ፌደራል ኮርት ደርሶ መምጣቱ ነው ልዩ አንዱ ኬዛችንን ደብል ቡክድ ነው ባጋጣሚ እንደ እኛ ወክሎ አርጊው አድርጎ ተከራክሮ ጀስቲስ ኦራይሊ ይባላል እንዴ ደብል ቡክድ ነው አሪፍ ነበር አሪፍ ነው ዩኒክ ኬዝ ነው ኢንተረስቲንግ ያ ዩኒክ ኬዝ ነው ኢንተረስቲንግ ያ ምንድነው የሆነው ክላያንታችን አፕሊኬሽን የነበረው ሰው ነው ላይክ ፍራ አፕሊኬሽን ነው ሊቭ ከመስጠቱ በፊት ፍሪ ሪሙቭ ሪስክ አሰስመንት ይባላል አንድ ሰው ከካናዳ ሪሙቭ ከመደረጉ በፊት ሪስክ አሰስ ይደረጋል ኦኬ ከዚህ ቦታ ሄድ ከመባሉ ከዚህ ድራሽ ይጥፋ ከመባሉ በፊት ሪስክ አለው ወይ ቢመለስ ችግር ይገጥማል ወይ ፋኖ ተብሎ ሊታሰር ይችላል ወይ ቲዲኤፍ ተብሎ ያለ ይችላል ሊደበደብ ይችላል ወይ ወርቀሮ ነው ኦኤልኤ ምናም ተብሎ ችግር ሊገጥም ይችላል ወይ ምናም ነውና and unfortunately ያ ክላይንት ኦሬዲ ተደርጓል ወጥቷል በጦረኒ ግን ኬዝን እሱ ወጥቶ አሸነፈን ሊቭ ግራንት ተደረገ የመጀመሪያው ስቴሽን ነበርና ወደ ሄደው ቆይታው ከዛ በኋላ ግን አሁን አንድ ሰው ከወጣ በኋላ ፕራ የሚባለው ሲጀምር ፕሮቪዥን ራስ ወይ አንቀጹ ራሱ ካናዳ ውስጥ ያለ ሰው ነው የሚያመለክተው ነው ካናዳ ውስጥ ካልሆነ ያ ሰው መከታተል አፕሊኬሽኑ ይከተላል አይከተልም ነው አፕሊኬሽኑ አብዛኛው ኬዝ ነው ያለው ሙት ይሆናል ነው ላይክ በቃ ላይፍ ኮንትሮቨርሲ የለም በቃ ያ ጉዳይ ከዚህ በኋላ እኮ ያ ኦፊሰር ራሱ ሪፊውዝ ያደረገው ያ ፕራ ኦፊሰር ሪዘን አይደለም ቢባል ራሱ ምንም ተግባራዊ ውጤት አይኖረውም ሙት ይወጣል ሙት የሚለው እንግሊዘኛ ማማሪቲ ነው እንግሊዘኛ ማማሪቲ ማለት ነው አማርኛው ከዛ ይሁን የመጣው ወይ እንግሊዘኛው ከአማርኛው ይሰደው አላውቅም ሙት ነው ኬዙ ሙት ኬዝ ይሆናል አብቅቷል አብቅቷል ግን ኬዝ እንትኑ ኮርቱ discretionary source factors አሉ እነሱን ፋክተሮች ግምት ውስጥ አስገብቶ even if ይሄ ጉዳዩ የሞተ ጉዳይ ቢሆንም ማየቱ ይጠቅማል ወይ አንደኛ still adversarial context ያን ኢሹዎቹ ሊከራከር የሚችል ወገን አለ ወይ እና ውጤትስ ይኖረዋል ወይ ቀጥተኛም ባይሆን ተዘዋዋሪ የሆነ ውጤት አለ ወይ የፍርድ ቤቶችን ኢኮኖሚ ወይ ፍርድ ቤቶችን አላግባብ ተጽዕኖ መፍጠር ነው ወይ ጫና መፍጠር ነው ወይ ደግሞ ሌላ ፍርድ ቤቶችን እስከ ደግሞ already ከዚህ ከወጣ ሰው ሌላ አዲስ የሪፊጂ ካቴጎሪ ሪኮግናይዝ አርጉ ይልናቸው ነው ወይ ከፍርድ ቤትነት ሚናቸው ወጣው ህግ ሰሪዎች ውስጥ እናስገባቸዋለን ወይ ሚል ሶስት ፋክተሮች አሉ። ለዛ ላይ ክርክር ያቀረብ ነው ለኛም ፋክተሮች ዲስክሬሽን አለው ፍርድ ቤቱ ይሄን ማየት ይከራከራሉ። ከዛኛው በጣም ሰብቲቭ ነበር እንደውም ቤንች ላይ ሊሰጠው የነበረው ውሳኔ አይ ቲንክ ያው ሙት ነው ብሎ ሊዘጋው የነበረውን ፋይል አይ ኩስቲ አንዳንድ ነገሮች ብለኛልና እስቲ ላስበብ ብሎኝ ይሏል ሶ which means we don't know ነገርሽ ለውጥ ይችላል ስለዚህ it's positive side so ከመጣ ይቀር ሰሞኑን ለረጅም ጊዜም እንድናወራበት መፈልገው ርዕስ ነበርና በአጋጣሚ ሲሮጥ የመጣን አጥብቀጫለ በሚለው መሰረት አጥብቀያውን ልጭነው ነው ልዩ የብዙ ጊዜ ደንበኞች ጋር የኢትዮጵያ ደንበኞች የኛ ብቻ ሳይሆን ከኛ የኛ የሚያምሩ ልጆች ሰዎች ኢትዮጵያን ጋር ያለው Hi Patrick the Great. How are you, my friend? Good, sir. Hello, Patrick. Everybody watching you. Say hi. Oh, hi. You have to come here. Come here, Patrick. This is a surprise. This is our brother, Patrick. We share building and he's our mentor for the last 10 years. Oh, yeah. He's been very supportive. These are trusted liars. Yes, take yes, my yes, word yes, for yes, it. Yes, amen. These are trusted liars. They get the job done. Yeah. Thank you. Thank you, Pat. Thank you so much. Yeah. God bless you. Yeah, amen. You. Yeah. Amen. Yeah. So, yeah, ምስክርነት ሲሰጡ ብዙ ጊዜ በቃ ተደጋጋሚ የሚታዩ ችግሮች አሉ። ቅድም የተገለጸው አድረው በዳኝነት ማራታ ስለሰራ ስለምታቀው ሁለት ሶስት ነጥቦችን በዚህ አጋጣሚ ብንናገር ለአሁን ክረንት ክላይንቶችም ለወደፊትም በነገራችን ላይ በኮርት ኤንቫይሮንመንት ብቻ አይደለም እኮ ከኮርት ውጪም ባሉ ኮንቴክስቶች ላይ ቬሪ ኢምፖርታንት የሆኑ ምክሮችን ሶስታራት ንስታቸው ብዬ ነው ያ አይ ቲንክ ይሄ ብዙ ጊዜ አይ ቲንክ እንግዲህ ባለፈው አብረን መሳከ ጀምረን የምናየው ነገር ነው
ኤርትራውያን እና ኢትዮጵያውያን አይ ቲንክ የምስክርነት እንትን በጣም የሚገርም ነው በቃ ለኪ ቀጥታ መልስ መመለስ የለም አዎ በቂ መልስ መመለስ ይሄ ዙሪያ ጥምጥም አለመሄድ እነኚህ ነገሮች በቃ መሰረተ በጣም እኔ ቱ ዘ ኤክስቴንት የካልቸራል የሆነ ኢሹ አለ የትምህርት ስርዓቱ ማለት የትምህርት ስርዓቱ ያደግንበት እንግዲያው ነው በቴክስተሩም ስቴድ አይ ቲንክ እንድምታ አለ ራይት አንድ ነገር ሁለት እንድምታ እንደዚህ እንድምታ እንደዚህ የሆነ ቬግነስ በጣም ኢንሄረንት ነው ቋንቋችን ውስጥ ክላሪቲ ብዙ ቫልዩ አይደረግም አርቲኩሌት እንድንሆን ከትምህርት ቤት ጀምሮ አይ ቲንክ እንተናለም የለም ከተኛ ማለት የለም ነገር ያ ምናምን ይያሉ በየማርም እንዳወራው ምሳሌዎቻችን አይተቆን የፖለቲካ መሪዎች ረጃጅም ረጃጅም ሰዓት ናቸው በቃ ላይክ ይሄ በ20 ደቂቃ የሚያልቅ ምናምን ነገር የለም ቱ ዘ ፖይንት 45 ደቂቃ ከደከመ በኋላ እንዳራረስ ምንድነው እንዳራረስ ይላል ኢንትሮዳክሽን ምስጋናው ብቻ አንድ አምስት አሁን ሰሞኑን ያየሁት ያንዴ ዶክተር መሳይና የዶክተር ዮናስ እንትና ያለው ዶክተር አይ ዶናስ ብሩ አሪፍ ኢንተርቪው ነው ግን ኢንትሮዳክሽን ላይ የሚመሰጋገን 15 ደቂቃ ነው በቃ ላይክ እንዴት አንደርስታንድ በቃ ማይክ 45 ደቂቃ እኮ ኦባማ በቃ በደም ክምጭ አለች የሆነ ኢንተርቪው ሰጥቷል በቃ ላይክ ማለት ማለት ይሄው እንግዲህ ያርሶን ስለሆነ መሰለኝ በቃ አይዞ አይዞ ይዩ ያልኩ ሰው ቀጥታ መልሱ መሳ በልተሃል yes or no በልቻለሁ ወይ አልበላሁም ነው ጾም አለው መልስ አይደለም ወራሁን ነው ቁርስ የበላሁት መልስ አይደለም መሳም ብዙ ጊዜ ዘላለው መልስ አይደለም መሳበልታል የስበልቻለሁ ወይም አልበላሁኝ ይሄን እድ ከስራ ጋር በተያዘ ብዙ ጊዜ ትልቁ ችግር ስራ ምንድነው ዘበኛ ኦኬ ወይም ደግሞ ስራ ምንድነው ጠበቃ ኦር ዲዩቲዎቹ ስራ ላይ ብዙ ጊዜ በጣም አስቸጋሪ የሆነው የጆብ ዲስክሪፕሽን ነው እንደ ዘበኛ ምንድነው የምትሰራው በቃ ዘበኛ ነው ጠበቃ ነው ጠበቃ ዘበኛ ዘበኛ ጠበቃ ነው በት ምንድነው የጆብ ዲስክሪፕሽን ኦኬ አሁን ይሄኛው እንግዲህ ዳይሬክት መልስ ሳይሆን አርቲኩሌት መሆን የሚጠበቅበት ቦታ ነው አርቲኩሌት መሆን የሚጠበቅባቸው ቦታዎች ላይክ እንትን አርቲኩሌት ያለ መሆን ማለት ነው ለምሳሌ አሁን ነገረፈጅ ሆኖ አንድ የሚሰራ ሰው ነገረፈጅ ምንድነው ምንድነው ዲዩቲዎቹ ስራው ይባላል አሁን የባንክ ነገረፈጅ ሆኖ ኦኬ ፋይሎች ሲመጡ የደንበኞች እዳምን ማስመለስ ልጆች ካሉ ፍርድ ቤቶች ፋይል መክፈት ፍርድ ቤት በየጊዜው የጠየቁት ያን ጉዳይ መከታተል ጆብ ዲስክሪፕሽን ዝርዝር ያደርጉ ማድረግ ላይክ በቃ እስክትባል ድረስ ማለት ነው ይሄን ለተከለው ጥያቄ ሲሆን ረዘም ማለት አለበት ፖሊስ መርማሪ ፖሊስ ነኝ ካልክ መርማሪ ፖሊስ ምን አይነት ምድረስራው ከተባለ የፖለቲካውን ለምሳሌ ጉዳዮች ላይ መመረመር ከሆነ ምንም አይ ደረቅ ወንጀሎች ይሄ ኪስ ፖኬቶች አሉ ማለት ነው የማጭበርበር የመስረቅ የዶክመንት የሚያጭበረብሩ ሰዎች እንደዚህ አይነት ሰዎች ካሉ እንመረምራለን የላብ ውጤቶችን ሪቪው አደርጋለሁ የፎረንሲክ ውጤቶችን ኤግዛሚን አደርጋለሁ በዛ መሰረት ሪፖርት አጠናክሬ ለአቃቢ ህግ የሚላከውን ፋይል አሰናድቼ እልካለሁ እንደዚህ ዝርዝር እያደረጉ ልክ ነው ትክክል ቅድም ሁለቱ እንደብላለኩት የስ ኦር ኖ ላይ የስ ኦር ኖ በቃ ማብራሪያ ያስፈልግ ግን ደግሞ ዋንስ ማብራሪያ የሚያስፈልግበት ላይ ማብራሪያ መስጠት ጠበቃ ከሆነ ምንድነው ስራ የጠበቃ ብባል ለምሳሌ አሁን ብጠየቅ ኦኬ ክላያንቶችን እቀበላለሁ ኢንተርቪው አደርጋለሁ አይደንቲቲያቸውን ቼክ አደርጋለሁ ኤንድ ዶክመንቶቻቸውን ሪቪው አደርጋለሁ ኢሹዋቸውን ጉዳያቸውን ሰምቼ ምንድነው አላማቸው አቺቭ ማድረግ የፈለጉት ነገር ምንድነው ጠይቃቸዋለሁ ኢንፋክቶች ሰበስባለሁ ባክግራውንዳቸውን ከዚህ በፊት የነበሩ ነገሮች ዶክመንቶች ድራፍት አደርጋለሁ ፍርድ ቤት ፋይል አደርጋለሁ ፍርድ ቤት ሄጅ ሪፕሬዘንት አደርጋለሁ አፒል አደርጋለሁ ሰብሚሽን አቀርባለሁ ኢንተርቪው ቢሃፍ አርጊመንት አቀርባለሁ የሪሰርች አደርጋለሁ ኦኬ ኬዞች አነባለሁ ዲሲሽኖች አነባለሁ ኤንድ ፎርሞች የሚሞሉ ከሆነ ማላለሁ ጀስት እንዴ አይነት ዝርዝሮች ነው በተለይ ግን ትልቁ ችግር የዝርዝር ጦቱ ብቻ ሳይሆን ይቀጣለም ከተታቀጣለም ታስር ታቃለ ወይ ታስር ያላቀም ነው ወንድሜ ታስሯል አይ መልስ አይደለም ማለት አንተ ታስር ታቃለ ወይ አይ አልታስርኩኝም ተደብድበ ታቃለ ወይ በጣም ብዙ ጊዜ አቢዝ አድርገውኛል ኖ ተደብድበ ታቃለ ፊዚካሊ ከተደበደበ እንዴት ነው የተደበደብከው በጥፊ ነው ወይ በካልቾ ነው ወይ በርግጫ ነው ወይ በዱላ ነው ወይ በቡጢ ነው ወይ ኦኬ ኦር በሴንቲ ነው ወይ ቡጢ ሴንቲ ከተማ ያ እዚህ ጋር ደግሞ አይ ቲንክ ኮመን ሌላ አንድ የሚያጋጥመው በአበሻ ክላንት ላይ እኛና እኔ ለግቱ አለማይት and they they በቃ ሁሉ they did this they did that አሁን ለምሳሌ ፋይ ሪሰንትሊ አንድ ኢንተርቪው ላይ ክላንት ጋር ታስረህ ታውቃለህ ወይ አው እዛ አፍሰውናል ታውቃለህ ይባላል አፍሰውናል ኦኬ ሶ እነማናችሁ ታፈሳችሁ ታዛው ላይ በርቆ ምን ነበር እና እዛው መጥቶ አፈሱን ኦኬ ከዛ አፍሰዋችሁ ምን አደረጉን ከዛ ፖሊስ ጣቢያ ወሰዱንና ደበደቡን እና ከዛ ተፈታ አይ ዘው ቆየን ራይት አንደኛ እኛ ያልን ይመልሰው ራይት ስለ እነሱ
ማለት መምታወራው ከዛ ሰው ይጋል refugee claims ይሁን ለምሳሌ ስለዛ ሰው ይነው የጠየቀ ያለው ስለ የዛ ሰው ነው እንጂ ስለ ኢትዮጵያ ህዝብ ወክሎ አይደለም ያስመስክረት የሚሰጠው ወይ የሰፈሩ ልጆች ወክሎ አይደለም የሚሰጠው ወይ የማህበሩን የጽዋውን ሰዎች አይደለም በቃ ራሱ ነው ለት ስለ ራሱ ኤክስፒሪየንስ ነው መናገር ያለበት ታሰ ነበር አዎ ኦኬ መቼ እንዴት ታፈስክ ታሰርክ ሲል ነው እንትሙ ከሱ እንዴት ታሰርክ አይ የሆነ ፖለቲካ እንትን ነበር በዚህ ቀን ከዛ በር ላይ ቆም ይያለ ፖሊሶች መጥተው ይዘውኝ ይሄዱ አይ በቃ መቼ ተፈታ ከሶስት ቀን በኋላ ተፈታው እንደዛ ስትሬት ፎርዋርድ ይሆኑ መልሶች ማለት ነው እኛና በተለይ ሪፊጂ ላይ በተለይ ለኢንተርቪው የምትዘጋጁ ለሂሪንግ ግዜ የምትዘጋጁ ሰዎች ኦልዌይስ የምትመል እኛ የሚል ነገር ካፋችሁ አንታ ፕሊስ አይ በቃ እንትን ነገሮቹን ሁሉ ስታስቡት ራሱ አንለስ አንለስ ፋሚሊው ለምሳሌ አንዳንድ ኬዞች ላይ ፋሚሊው ታፍሶ ተወስቶ ሊሆን ይችላል ኦር ፋሚሊው ቤቱ ላይ ለምሳሌ ፈርሶባቸው ሊሆን ይችላል ተፈናቅለው ሊሆን ይችላል ኦር ተደብድበውም የተገደሉም ሊሆን ይችላሉ ኢን ዳት ኮንቴክስት ከሆነ ኢትዮጵያ ኦር ለምሳሌ ቸርች ውስጥ አሁን በግሩፕ አንዳንድ የባለፈው የስነው ለሱ ግንስቲ አሁንም እሱማ ያ ሰው ነው ራይ ተደበደብኩኝ ነው ራይት ሶ የስ ጥቁር ለብሽ ወጥቼ ከዛ በኋላ ቤተክርስቲያን ስንጸልይ መጥተው ፖሊሶች ደበደቡ ኤግዛክትሊ ለሌሎች ሰዎች ነበሩ አዎ ሌሎችም እንደዚህ ለብዙ ተደበደቡ ኦኬ ግንስቲ አት ኤንድ ኦፍ ዘ ዴይ ኢትስ አባውት ዳት ፐርሰን ለክን ያው እንዳላችሁ አንዳንድ ጊዜ ይሄ ፕሪንሲፕል አንዳንድ ኮንቴክስት አለ ልክ ነው ይሄ ፕሪንሲፕል ትክክል ነው ስላንተ ከተጠይቀ አንተ ስለ ራሱ ነው ኤንድ ብዙ ጊዜ ደግሞ ፕሮናውን አሁን እንደዚህ ዘይ ምናምን እንትን ነገሮች እንድጠቀም መጠንቀቅ አለብን እነማን ናቸው አርተይ ኦኬ ፖሊሶች ከሆኑ ፖሊሶች ደህንነቶች ከሆኑ ደህንነቶች መከላከያ ከሆነ መከላከያ የካድሬ የከተማ መስተዳድር ሰራተኞች ባለስልጣኖች ከሆኑ መስተዳድር ባለስልጣኖች በተቻለ መጠን ስፔሲፊክ ሊሆን ቆንጆ ስንት ናቸው የሚለው አሁን ማሰብ እነሱ ስንት ራይት ዩኒፎርም ለብሰዋል ሲቪላዊ ለበሱት ወይ ፖሊስ አሁን ለምሳሌ ኦሮሚያ ፖሊስ ናቸው ካላችሁ ላይክ በምን አወቃችሁ ላይክ መታወቂያ ሳይተዋል ነው አይ ካልሆነም ላይክ ፖሊስ አለመሆናቸውን ፖሊስ ብለዋል እንዴት አይደንቲፋይ እንዳደረጓችሁ የሚናገር በዚህ ላይ በጣም ኤሮስ ፋክት ቤዝድ ጥያቄዎች ከሆኑ በተቻለ በጣም ቀጥታ ፋክት ዜግነት ምንድን ነው ኢትዮጵያ ሌላ ሀገር ኖረ ታውቃለህ አዎ ኖር ያለው ወይም አልኖር የት እና ዜግነት ሲባል ጎንደሬ በጣም የተማሩ ሰዎችን ይጂግሪን ገብቻለሁ ደሞ ዝም ያልተማሩ በቃ አንዳንድ ያስደንግጠውኝ በቃ ለክ እንዲህ ምጋባበት የሚያሳጡኝ አሉ ላይክ በጣም በቃ ሁሉ ነገር ተዘጋጅተን 2 3 4 ሰዓት ተዘጋጅተን ገብተን በጣም ተሚ ወዲያው ብሬክ ታይካል አንዳንድ ላይክ ከመድከም ምናምን ይመጣል እና እንትን የሚለኝ የኤክስፕሌን ላደረገው ማልችለው ነገር በደንብ እኮ ፋክት ነው እውነት ነው ራሱ አንዳንዶቹ እኮ አንዳንዶቹ ናራት የተዳመቁ ነገሮች ነው ይችላል ግን እውነት የሆነን ነገር ራሱ ግን ይዞ ማቅረብ ላይ ማሳን ችግር አለ ትክክል አሁን ህንዶቹ የህንድ ክሌም ላይ በጣም አሁን ክሬዲቢሊቲ ብዙ ጊዜ ሹ አይሆንም በጣም ይገርማል አብዛኞቹ ታቃቸዋለህ ዩ ፊል ላይክ ያው ኤቪደንስ ነው ለግን ማስረጃ ነው ግን ውስጥ የሆነ የሚነግር ነገር አለ ላይክ የሆነ ያ ነገር ሰምተህ ብሎ በቃ ቢኮዝ አንደኛ ተመሳሳይ ናቸው ኦኬ ደግሞ እኛ ከዮንች ኢሚግሬሽን ኮንሰልታንት አለች ማሪያ ስፔስ ተመጥባል ይታገደች ነች አሁን እሷ በ1000 ምናምን ኬዝ እንትን ብላ
ከዛ ላይ ያስታውቃሉ ታይፒንጉ ምናምን ሶ ይሆን ያህል የተሰሩ እንደሆነ ያስታውቃል ግን ግን ዴሊቨሪው መተው ግን ዴሊቨሪ ያደርጉታል ኮምዞች ናቸው ያ በቃ ኢንኮንሲስተንሲ ምናምን አታውቅም እንደማለቀ ስለዚህ በአይኤፍኤ ብቻ ምናምን እንደሆነና ይገርመኛል ላይክ ያንን የሆነ ነገር አጥንቶ መጥቶ በደንብ ዴሊቨር ማድረግ የኛው ግን እንደዛ ይሄ ብዙ የኢትዮጵያ ኬቶች ደግሞ ቢወሰኑት negative positive credibility ይሄንን ችግር ድርግዜ በክሬዲቢሊቲ ሳይሆን አገሪቱ ሴፍ ሌላ ቦታ ይደምር ይችላል አይ አይኤፍኤ ማለት ኢንተርናል ፍላይት ኦልተርኔቲቭ ይባላል ሶ ኢትዮጵያ እንትን አዲስ አበባ ችግር ከገጠመ ድሬዳዋ ሄደ ነው ወይ ድሬዳዋ ችግር ከገጠመ አዋሳ ሄደ ነው ባህር ዳር ሄደ ነው እንደማለት ነው ሶ የህግ ኬቶች ብዙ ጊዜ በሱ እንትን ነው የሚወሰዱት አንድ ጥያቄ ልጠይቅህ ብዬ ከዚህ ጋር በተያያዘ ግርማል ካፌ ላይ ፋብሪክ ቤት እስቲ ቆይ ብሬክ ነው ሰራውስ ይችላል ኢንተረስቲንግ ኤንድ እንትን የኢትዮጵያ ኬዝ ጋር በተመለከተ የኢትዮጵያ ክሌሞች ከሪፊ በሪፊጂ ኮንቴክስት ማለት ነው ዘ ላስት 2 ኢየርስ እንግዲህ ነው የተባለ ኬዝ አላጋጠመኝ እኔ አላስታውስም አሁን ዘ ላስት 2 ኢየርስ ምክንያቱም አንፎርቹኔትሊ የአገሪቱ ሁኔታ በጣም እንደምታውቁት ነው ሁላችሁም ኢትዮጵያ ለመስቀል ሊሄድ ስለምችል ክፉ አልናገርም እኔ ምክንያቱም ብዙ ነገር ስለ ኮሪደሩ ዘመብ ይያለው ስለ ብዙ ነገር ማለት because of the condition ባገር ትብክራት ብቻ ካናዳ ዳኞች እይታ ያው ይሰባይ መጥተታት በከፍተኛ ሁኔታ ስላለ ብዙ ሰዎች ቢመለሱ ችግር ይደርሳቸዋል ኦኬ አው ተዘን ሶ ብዙ ክላይንቶች አይ አንደርስታንድ በፊት 5 6 አመት በፊት በነበሩት አመታት በጣም ነርቨስ ቢሆኑ ቢፈሩ ቢደነግጡ አይ አንደርስታንድ በጣም ሪፊውዘር ሬቱም ከፍ ያለ ነው በለጽጽር and issues አሉ but now the last 2 years የሀገሪቱ country condition በጣም ግልጽ በመሆኑ የተነሳ refusalም የለም አናሳ ነው ብዙ ሰዎች nervous የሚሆኑበት ምክንያት የለም አይ ብዙ ጊዜ ከnervousness የሚመነጨው ሰዎች እንዳልኩ የሚያቆት ነገር ፋክቱን ቤተሰቦቻቸውን ስራቸውን ጓደኞቻቸውን መርሳ የሚረሱበት ምክንያት አይ ቲንክ nervous ከመሆን የበለጠ መሰለኝ አይ ቲንክ ሶ ያ እሱ ላይ ለመፍራት ለመደንገጥ ነው ሪዝን ያለበሰኝ ያ እሱ ነው ላይክ አንደኛ ለመዘናጋትም ምክንያት አሁንም ይሄ አይሆንም ኤግዛክትሊ ግን ሪላክስ ለማድረግ ግን በቂ ምክንያት ነው ልክ ነው እና ከጠበቆቻቸው አይ ቲንክ እኔ ሌትሪ ደግሞ አይ ቲንክ በፊትም ስቴሪዮታይፖች አሉ ላይክ ማለት ስቴሪዮታይፕ ሳይሆን ይሄ ምንድን ይባሉት ህብረተሰብ ውስጥ እንትን የሚሉ ሚስቴክን የሆኑ አመለካከቶች እንደዚህ ካላልክ እንደዚህ ማልቀስ አለብህ ካላለቀስክ ይሁን እንደዚህ ይሁን ማስተዛዘን አለብህ እንደዚህ ምናምን ዳህም መምሰል አለብህ ሼልተር መግባት አለብህ ምናምን ካላልክ ይሁን ሀብታም ሆነ አይቀበሉ እንደዚህ የመሳሰሉ ራይት እንቶፈቶች አሉ ራይት እነዚህ አይ ቲንክ እነኚህ በጣም በስተዋል ይመስለኛል አይ ቲንክ አሁን አንደኛ ሪፊጂ ክሪም ስለበዛ አይ ቲንክ ሁሉም ኤክስፐርት ነው ሁሉም ሼር ያደርጋል ሁሉም ሶ ላይክ እነኚህ ነገሮች ሁሉ ተደማምረዋል ሶ እኔ አይ ቲንክ ምክሬ በዋነኝነት ከጠበቆቻችሁ ጋር ስሩ ኤክዛክት ከጠበቆቻችሁ ብቻ በቃ ላይክ የሱን ብቻ ምክርም ስሙ ሌሎቻችሁ ላይክ ምክም ኢንፎርሜሽን ማመዛዘን እና መመዘን ከተለያየ ሰው የምትሰሙትን ኢንፎርሜሽን ሶርስ እና ከጠበቃ የምትሰሙትን ኢንፎርሜሽን ሶርስ ኦልዌይስ ፕሪፔር ማድረግ ማሸነፍ ያለበት የጠበቃው ነው የተለያየ የሚጋጭ እርስ በርስ የሚጋጭ ምክር ብትሰሙ ኢቭን በጠበቆች እኔና ልዩ ለምሳሌ የተለያየ ምክር ብንሰጣችሁ እና ጠበቃችሁ ልዩ ከሆነ ግን always you must stick to your Liyu advice again actually okay and because at the end of the day እሱ ነው ስትራቴጂውን የሚያቀው ወደፊት ያደረገብ ይፈጠር ኔጌቲቭ ነገር እና ምን እንደሚለውን እሱ ነው okay እሱ ነው የሚያቀው እሱ ጋር ስቲክ ማድረግ አለባችሁ i don't know ሄደንበት ቆና አላቀም የዚህ የኤርፖርት በጣም ሪሰንትሊ የሚያጋጥም ስለነገር ነገሮች የኤርፖርት ላይ ቪዲዮ ሰርተናል አይ ቲንክ አሁን ወደ ገም ካለብን i think የተወሰነ ነጥብ ኤርፖርት ላይ ክሌም ማድረግ ወይስ ከኤርፖርት ወጥቶ የሚለው ላይ አይ ዶንት ኖ ያ አይ ቲንክ ሚስ ኮንሰፕሽን ስቲል አሉ ስቲል አሉ እና ሼልተር መግባት አለ መግባት ከደብረ ሼልተር መግባት ነው አይገናኝም ከሪፊጂ ክሌም ጋር በፍጹም 100% የሚያገናኘው ነገር የለም 5 ስታር ሆቴል ቁጭ ብሎ አንድ ሰው ሪፊጂ ጠይቆ yes like right ምንም አምስት ጠበቃ በግሉ ቀጥሮ መከራከ አምስት ጠበቃ ቆሙ ተከራክሮ ማግኘት ይችላል ይችላል በረንዳም ይያደረ ሪፊጂ ክሌም አርጎ ካለ ጠበቃም ሊያገኝ ይችላል ስትሮንግ ኬዝ ሆኖ እሱ አልመክርም በረንዳም አደረውን እሱ ከጤና አንፃር ላይ መከር ይችላል ጠበቃ ለማያዙ ከህግ አንፃር አይመከርም ምንም አያገናኝም ኢሬሌቫንት ፋክተሮች ናቸው ኤንድ ኤርፖርት ላይ ክሌም ማድረግ አይ ቲንክ በኔ ምክራዱ ነው ለያተን ለተዘጋጀ ሰው ስትሬት ፎርዋርድ የሆነ ጉዳይ ላለው ሰው ህፃናት ላይ ያዘ ሰው ኤርፖርት ላይ ክሌም ቢያደርግ አይ ቲንክ ጥሩ ነው ማለት ነው ብዙ ጊዜ
ታፕ
tap her with tap here. Oh, But anyways, I share the Gulag and I think Mota and another Madukun millions, Takataya, Lachonia, and the Tapir, Takatayo, Kazibali, Igapa, and actually. Yeah, Nagan Kananyalan, Zari Romano, Herman Karso, Naga Hamus, August 29th, 1 p.m. night, and Kazavata Rafakadami, Nahu, Ethiopia. This I'm at Basiba Toronto, Cabral Christie Peace Park Line, Christie Station, Subway Station Line. And Vancouver, in 2010, the German known is the president of Ethiopia Marber. Ethiopia can do the Cabral Academy, August Salasan, Canada, and then Biyando, Vancouver, Hidalgo, Biyando, and really got to me, Chigra, and Kalaska, Rebastakar. Lemanin, Biyalachu, but Salam, the Toro, Yetamanian. Yachu, and then Liyu and I, because these are all talking to me, studio, I'm welcome.